በድጋሚ ጤና ይስጥልን አድማጮች እንደምናመሻችሁ የምሽቱን ዋና ዋና የዓለም ዜናዎች አሰማችኋለሁ ከእለቱ አበይ ዜናዎች መካከል በጋዛ ጥቃት በመቶዎች የሚቆጠሩ ሰዎች ስለመሞታቸው ፍልስጤማውያን ከጋዛ ወደ ግብጽ እንዲወጡ እስራኤል ማስገደዷን የግብፁ ፕሬዚደንት አልሲሲ ተቃወሙ የቻይና ፕሬዚደንት የምዕራባውያን ቻይናን የመነጠል ጥረት ያሉትን ተቹ የሚሉትና የመሳሰሉትን ይዘናል አሁን ወደ ዝርዝሩ እናልፋለን በጋዛ አልአህሊ ኢራብ ከተማ በሚገኘው ሆስፒታል በተፈጸመ የሮቄት ትካት በመቶዎች የሚቆጠሩ ሰዎች እንደተገደሉ ተነገረ እስራኤል በጥቃቱ የፍልስጤም ታጣቂዎችን ጥፋተኛ ስታደርግ የፍልስጤም እስላማዊ ጂሃድ ቃል አቀባይ በበኩሉ ቡድኑ ተጠያቂ አይደለም ሲል አስተባብሏል የሐማስ ታጣቂ ቡድን ትናንት ማክሰኞ ምሽት ባወጣው መግለጫ ፍንዳታው በእስራኤል አየር ኃይል ተፈጸመ ገልጸዋል የእስራኤል ጦር በበኩሉ በተሳሳተ መንገድ በፍልስጤማውያን ታጣቂዎች የተተኮሰ ሮኬት ሆስፒታሉ ላይ በማረፉ ነው ብሏል የጋዛ ጤና ጥበቃ ሚኒስተር በፍንዳታው ቢያንስ አምስት መቶ ሰዎች እንደተገደሉ አስታውቋል በሆስፒታሉ ላይ የተፈጸመው ጥቃት በመካከለኛው ምስራቅ አገራት ከፍተኛ ተቃውሞ እንደቀሰቀሰ ተነግረዋል የግብፅ ፕሬዚደንት አብዶልፈታህ ኤልሲሲ ፍልስጤማውያን በሲናይ ልሳነ ምድር በኩል ከጋዛ እንዲወጡ እስራኤል ለማስገደድ የምታደርገውን ጥረት ውድቅ እንዳደረጉ ገለጹ ይህ አይነቱ ጥረት ውሎ አድሮ ግብጽ ከእስራኤል ጋር ያላትን ሰላም አደጋ ላይ እንደሚጥለው ኤልሲሲ አስጠንቅቀዋል በካይሮ ከጀርመኑ መሪ ኦላፍ ሾልዝ ጋር ዛሬ ረቡ በሰጡት የጋራ ጋዜጣዊ መግለጫ እስራኤል በጋዛ ላይ በጀመረችው ሙሉ ከበባ የውሃ የምግብና የነዳጅ አቅርቦትን መዝጋቷን ጨምሮ ሰብአዊ እርዳታ ወደ ግዛቲቱ እንዳይገባ መከልከሏ ፍልስጤማውያንን ወደ ግብጽ ለማባረር እንደታቀደ ስልት አድርገው እንደሚመለከቱት ኤልሲሲ አስታውቀዋል ሲናይ በእስራኤል ላይ ለሚሰነዘረው የአሸባሪዎች ጥቃት መስፈንጠሪያ ጠሪያ ትሆናለች ሲሉ ያስጠነቀቁት ኤልሲሲ እንዲህ ያሉት ጥቃቶች ደግሞ ግብፅን ተጠያቂ ያደርጋሉ ሲሉ የችግሩን ተያያዥነት አሳስበዋል ኤልሲሲ ግብፃውያን እኒህን መሰል አካሄዶች እንደማይቀበሉት ገልጸው የእስራኤል የፍልስጤም ታጣቂ ቡድኖችን ለማጥፋት ያወጀችውን ተልእኮዋን እስክትጨርስ ድረስ ፍልስጤማውያንን ወደ ኔጌቭ እንድትወስድ ሀሳብ አቅርበዋል በሌላ በኩል የጀርመኑ መሪ ኦላፍ ሾልዝ ሐማስ በእስራኤል ላይ የሰነዘረውን አሰቃቂ ጥቃት ተከትሎ አገራቸው ከጎኗ መቆማን እንደምትቀጥል መናገራቸውን አሶሲትድ ፕሬስ ዘግበዋል የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ዛሬ ረቡ እስራኤል ገብተው ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ተነጋግረዋል ባይደን ወደ እስራኤል የተጓዙት በጋዛ ሆስፒታል ውስጥ ከፍተኛ ፍንዳታ ከደረሰ እና ጥቃቱን ተከትሎ በቀጠናው ከፍተኛ ተቃውሞ ከተቀሰቀሰ በኋላ ነው በማይክል ብራውን የተጠናቀረውን ዘገባ ስመኝሽ የቆየ ታቀርበዋለች የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን በእስራኤል ቴላቪቭ ከተማ ተገኝተው ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር የተነጋገሩ ሲሆን በጋዛ ሆስፒታል ላይ ስለተፈጸመው የቦምብ ጥቃት አስተያየታቸውን ሰጥተዋል ትናንት በጋዛ ሆስፒታል ላይ በደረሰው ፍንዳታ እጅግ አለው አሁን ባየሁት መሰረት ግን ጥቃቱ በእናንተ ሳይሆን በሌላው ቡድን የተፈጸመ ይመስላል ነገር ግን ብዙ እርግጠኛ ያልሆኑ ሰዎች አሉ ስለዚህ ብዙ ነገሮችን ማለፍ መሻል አለብን ባይደን በጦርነት ወቅት እስራኤልን መጎብኘታቸው ልብ ና አሜሪካ ለእስራኤል ያላትን ድጋፍ በግልጽ እንደሚያሳይ ያመለከቱት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የስልጣኔ ኃይሎች ያሸንፋሉ በማለት እስራኤል ሐማስን እንደምታሸንፍ ለባይደን ገልጸውላቸዋል Mr. President, you rightly said that Hamas is worse than ISIS. Mr. President, ሐማስ ከአይሲስም የሚከፋ ነው ሲሉ በትክክል ገልጸውታል ትናንት የጎበኙን የጀርመን ቻንስለርም ሐማስ አዲሱ ናዚ መሆኑን ተናግረዋል ሁለታችሁም ትክክል ናችሁ የሰለጠነው ዓለም ናዚን ለመደምሰስና አይሲስን ለማጥፋት እንደተባበረው አሁንም ሐማስን ለማጥፋት የሰለጠነው ዓለም አንድ መሆን አለበት ኔታንያሁ አክለው ሐማስ መስከረም 26 ቀን ባደረሰው ጥቃት 1400 እስራኤላውያንን መግደሉንና ከ10 ሚሊዮን በታች የህዝብ ቁጥር ባላት ሀገር ላይ የደረሰው ጥቃት በአንድ ቀን 15 አሜሪካ ኢትዮጵያውያን ከተገደሉበት የመስከረሙ ሽብር ጥቃት ጋር እንደሚመሳሰል ተናግረዋል ባይደን የረጅም ጊዜ የዩናይትድ ስቴትስ አጋር ለሆነችው ሀገር ድጋፋቸውን ለማሳየት ከእስራኤል መሪዎች ጋር ስብሰባ እያደረጉ ባሉበት ወቅት የአረብ መሪዎች በዮርዳኖስ ሊያደርጉት የነበረው ሌላ ቁልፍ ስብሰባ በቦምብ ጥቃቱ ምክንያት ተሰርዟል የሐማስ ታጣቂዎች በጋዛ ከተማ አህሊ አረብ ሆስፒታል ላይ ለደረሰው ፍንዳታ እስራኤልን ተጠያቂ ሲያደርጉ የእስራኤል መከላከያ ኃይሎች በበኩላቸው የፍልስጤም መደበኛ ያልሆነ ጦር የተኮሰው ሚሳይል መስመሩን ስቶ ሆስፒታሉን እንደመታ በመግለጽ የደረሰባቸውን ክስ ተቃውመዋል። ታጣቂው ቡድንም ለጥቃቱ ሀላፊነት አልወሰደም ባይደን በቴልቪቭ የሚያደርጉትን ጉብኝት ሲጨርሱ ወደ ዮርዳኖስ ዋና ከተማ አማን እንዲያቀኑ ቀጠሮ ተይዞላቸው ነበር ሆኖም የጋዛ ሆስፒታል ላይ የደረሰውን ጥቃት ተከትሎ የእስራኤል ጎረቤት ሀገራት መሪዎች የዮርዳኖሱ ንጉስ አብዱላህ ና የግብጽ ፕሬዚዳንት አብደልፈታህ አልሲሲ ከባይደ ባይደን ና ከፍልስጤም ፕሬዚዳንት መሀሙድ አባስ ጋር ስብሰባውን ላለማካሄድ በመወሰናቸው ጉዟቸው ተሰርዟል ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው ዩናይትድ ስቴትስ በእስራኤል ላይ ድንገተኛ ጥቃት በማድረስ ከ1 ሺህ በላይ ሰዎችን ለገደለው ሃማስ ምላሽ ለመስጠት በአስር የሐማስ አባላትና ቡድን እና የፍልስጤም ታጣቂ ድርጅት የፋይናንስ መረብ ላይ ማዕቀብ መጣለዋን አስታወቀች በገንዘብ ሚኒስተር አማካኝነት ዛሬ ረቡ በወጣው ማዕቀብ ኢላማ የተደረጉት የሐማስ ኢንቨስትመንት ይዞታን የሚያስተዳድሩ አባላት ከኢራን አገዛዝ ጋር የቅርብ ትስስር ያለውና መሰረቱን በኳታር ያደረገው የፋይናንስ አስተባባሪ ቁልፍ የሐማስ አዛዥ እንዲሁም በጋዛ የሚገኘው በዲጂታል የምንዛሪ ለውጥ አገልግሎት ሰጪ መሆናቸው ተመልክተዋል የዩናይትድ ስቴትስ የገንዘብ ሚኒስትር ጃኔት የለን ዩናይትድ ስቴትስ የሐማስ ገንዘብ ለጋሾችና አስተባባሪዎችን ለማጥቃት ወሳኝ እርምጃ እየወሰደች ነው ማለታቸውን አሶሲትድ ፕሬስ ዘግቧል የሐማስ ወታደራዊ ክንፍ መሪ እንደ ኤሮፓ አጣጠር ጥቅምት ሰባት በእስራኤል ላይ የተፈጸመው ጥቃት በጋዛ ለደረሰው ቀውስና መዘጋት ምላሽ ነው ብለዋል የቻይናው ፕሬዚደንት ሺጂፒንግ በቻይና ኢኮኖሚ ላይ ጥገኝነትን ለመቀነስ በሚል ምዕራባውያን የሚያደርጉትን ጥረት በመተቸት ከቻይና የመነጠል ፅንሰ ሀሳብ ባሉት ላይ ማስጠንቀቂያ ሰጥተዋል ሺ ይህን የተናገሩት ከአስር አመት በፊት እሲያን፣ አፍሪካና አውሮፓን በየብስ ና በባህር መንገዶች ለማገናኘት በተጀመረው የመሰረተ ልማት ወይም ቤልት ሮድ ተነሳሽነት ጉባኤ ላይ ነው ሺ ስለ አስር አመቱ ፕሮጀክት አስመልክቶ ሲናገሩ ፕሮጀክቱ ከንድፍ አልፎ ወደ እውነተኛ መሰረተ ልማት በመዋል ሊተገበር የቻለ ነው ብለዋል በፎረሙ ሁለት ቢሊዮን ዶላር የሚያወጡ የትብብር ፕሮጀክቶች የተፈረሙ ሲሆን በዋናነት ከግሎባል ደቡብ የተውጣጡ ከ 30 በላይ አገራት ተወካዮች ተሳታፊ ሆነዋል የሩሲያው ፕሬዝደንት ቪላዲሚር ፑቲን ከተሳታፊዎች መካከል ይገኙበታል ፕሬዝደንት ሺ በንግግራቸው ቻይና በአንድ ወገን ማዕቀብ በኢኮኖሚ ማስገደድ መነጠልና የአቅርቦት ሰንሰለት መቆራረጥ ላይ ያላትን ጽኑ አቋም አጽንኦት ሰጥተዋል ፕሮጀክቱና መድረኩ መጀመሪያ ላይ ቻይናን ከምዕራብ አውሮፓ ጋር ለማገናኘት ያለመ ቢሆንም ህብረቱን ወክለው በጉባኤው የተገኙት የሃንጋሪ ጠቅላይ ሚኒስትር ቪክቶር አርበን ብቻ ነበሩ በመጨረሻም ኡጋንዳ በአገሪቱ ታዋቂ ከሆኑ የሳፋሪ ብሔራዊ ፓርኮች በአንዱ የጫጉላ ሽርሽር ላይ የነበሩ ጥንዶችና አስጎብኚያቸውን የገደሉትን አጥቂዎችን እያደነች መሆኑን አስታወቀች ፕሬዚደንት ዮሪ ሙሴቪኒ የፈሪ ድርጊት ሲሉ የገለጹትን ትናንት ማክሰኞን ጥቃት አውግዘው አጥቂዎቹ በህይወታቸው እንደሚከፍሉም ተናግረዋል በጥቃቱ አንድ እንግሊዛዊና ደቡብ አፍሪካዊ ከኡጋንዳዊ አስጎብኛቸው ጋር መገደላቸውን ፖሊስ ገልጸዋል። ለጥቃቱ ፖሊስ መሰረታቸውን በጎረቤት ዲሞክራቲክ ሪፐብሊክ ኮንጎ ባደረጉና ይፈራሉ ያላቸውን ታጣቂ ሚሊሻዎችን ተጠያቂ አድርጓል ለጥቃቱ ተጠያቂ የተደረገው ከአይኤስ ጋር የተቆራኘው የተባበሩት ዲሞክራቲክ ኃይሎች ኤዲፍ በውከትና ብጥብጥ በሚተራመሰው ምስራቃዊ ኮንጎ በሺዎች የሚቆጠሩ ንጹሐን ዜጎችን መግደሉን አጃንስ ፍራንስ ፕሬስ ዘግበዋል አድማጮች ለምሽቱ የተመደ